Selam. Riktigt match. Selam selam kuratım ne konuları çağırayım. Kuan be selam mutlaka çoğu. Zari kıdamiye ne olacak zaten. Bunun sonra video dokumentarı ne matlı. Video resmi yer mesela çoğu midirleyi nurallu bulu. Masabı emlik abdurla yetti alu kafeyna restoranatı. Yağın gidi bizu aynı restoranatı çarlu. Zin gidi kamerini açı istiyatımın çarçum karlaçı. Eda çoğu megap tişirallaçı. Oy mayet tişirallaçı. Bıçan ne zaha restoranatı çoğu kafeyna çoğu. Namanla çoğu milyonu gidi abra ne alı matlı. Welcome Koita, what have you done? በምድር ላይ ይኖራሉ ብላችሁ የማትገምቷቸው አስገራሚና ለየት ያሉ ካፌዎች በየከተማው ባላቸው ምግብ አሰራር ሆነ በሌላ ነገር ስማቸው የገነነ በርካታ ካፌና ሬስቶራንቶች አሉ። እናንተስ በምትኖሩበት አካባቢ ስንት አይነት ለየት ያለ ካፌና ሬስቶራንት አይታችሁ ታውቃላችሁ? ምንም ያክል ለየት ያሉ ካፌዎችን ብታውቁ ከዚህ በታች እንደማሳያችሁ አይነት ካፌዎች ግን የትም አይታችሁ አታውቁም። ውድ የዜና አዲስ ተከታታዮች በዛሬው ቪዲዮ ምድር ላይ ያሉ ብላችሁ ለማሰብ የሚከብዳችሁ አስገራሚ ካፌዎች ላስቃኛችሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ ሰብስክራይብ በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ ላይክ በማድረግ ጀምሩት። ስምንተኛ ፊሽ ካፌ በሀገረ ቪየትናም ሆቺሚኒ ከተማ ውስጥ የሚገኘውን አስገራሚ ካፌ ተዋወቁት። ፊሽ ካፌ በመባል ይታወቃል። የመጀመሪያው ህንፃ ውስጥ ስትገቡ እንደ ማንኛውም አይነት ካፌ ቢሆንም ሁለተኛውና ሶስተኛው የካፌ ኮቦች ግን እጅጉን ለየት ያሉ ናቸው። ይኸውም እነዚህ የህንፃው ኮቦች 25 ሴንቲሜትር የሚደርሰው ክፍላቸው በውሃ የተሞላና በርካታ ሰዎች ያሉበት ነው። ወደዚህ ክፍል ስትገቡ ጫማ ማውለቅ ግዴታ ሲሆን ውስጡን ተቀምጣችሁ አሳዎቹ በእግሮቻችሁ ላይ ይመላለሳሉ። ውሃው ጥርት ያለ በመሆኑም አሳዎቹን እንደልባችሁ ትመለከቷቸዋላችሁ። ካፌ ውስጥ በርካታ ክፍሎች ሲኖሩት እናንተም እንደፈለጋችሁ አሳዎች ጀምሮ ትልልቅ አሳዎች ያሉባቸው ክፍል ውስጥ መስተናገድ ትችላላችሁ። ታዲያ ይህ ካፌ ዓለም ላይ አስገራሚ ከተባሉት ካፌዎች ውስጥ አንዱ ነው። ጥያቄ ያለኝ አንዱ አሳ ካማሩ አንስቶ ብለት ይችላል። ዘሞደርን ቶይለት ሬስቶራንት ይህ ካፌ ደግሞ በሀገረ ቻይና እና ታይዋን ውስጥ የሚገኝ የእብዶች ካፌ ነው። የእብዶች ካፌ እንድል ያስገደደኝ ደግሞ የካፌው አሰራር እና መስተንግዶ ነው። ይኸውም ይህ ካፌ እንደ ስሙ ሁሉም ነገሩ የሽንት ቤት ነው። ገና ካፌ ውስጥ ስትገቡ መቀመጫዎቹ ሁሉ የሽንት ቤት እቃዎች ናቸው። ምግብ የምታዙበት ሜኑ ሳይቀር በሽንት ቤት መቀመጫ ቅርጽ የተሰራ ነው። ከሁሉም የሚያስገርመው እዚህ ካፌ ውስጥ ገብታችሁ የምታዙት ምግብ ሁሉ የሚቀርብላችሁ በሰው ልጆች ጽዳጅ መልክ ነው። እንደምትመለከቱት ሁሉም ምግቦች ቅርጻቸው ሆነ መልካቸው የሰው ልጆች ጽዳጅ ነው የሚመስሉት። ሰው ምን አስቦ እዚህ ካፌ እንደሚበላ ባላውቅም አሁን ላይ ግን ካፌው እጅጉን ተወዳጅ በመሆኑ በየሀገራቱ ብዙ ቅርንጫፎችን እየከፈተ ይገኛል። እናንተስ ስለዚህ በጣም ነው የሚያስጠላው። ስድስተኛ ኖሉ ታሞሪ ሬስቶራንት። ስለዚህ ሬስቶራንት ባላወራ ደስ ይለኛል፣ ነገር ግን እንድታውቁት ያክል እየተወሰነ ነገር ልንገራችሁ። ካፌው የሚገኘው በሀገረ ጃፓን ሲሆን ዓለም ላይም የዚህን ሬስቶራንት ያክል እጅጉን አስቀያሚ ሬስቶራንት ይገኛል ብሎ ማሰብ ይከብዳል። ይኸውም ወደዚህ ሬስቶራንት ስትገቡ ምግብ የሚቀርብላችሁ አንዲት ሴት ባዶ ራቁቷን ተኝታ ምግቡ ሰውነቷ ላይ ተደርጎ ነው። ከእሷ ሰውነት ላይም ምግቡን እያነሱ ይመገባሉ። ይህ ነገር ለበርካታው የዓለም ሕዝብ ባዕድ ቢሆንም አሁን ላይ ግን በርካታ ሰዎች እዚህ ሬስቶራንት ለመመገብ ሲሉ ብቻ ወደ ሀገረ ጃፓን ያመራሉ። እጅጉን ታዋቂ ቢዝነስ ሰው ወደ ኖሎ ታይሞሪ ካፌ ይሄዳሉ። ይህ ካፌ ሙሉ አሰራሩ ሆነ አመጋገቡ በድሮ ጃፓናውያን ባህል ሲሆን በበፊት ጃፓናውያን ዘንድም ሴት ራቁቷን ሆና እሷ ላይ ምግብ መመገብ እየተለመደ ነው። ታዲያ የተለመደ ነው ስንቶቻችሁ ታውቁት ኖሯል? የተለመደ እንደሆነ አላውቅም፣ ግን እንደዚህ አይነት ቤት ኖርማል። ይህ ደግሞ በካሊፎርኒያ የሚገኝ ሌላኛው አስገራሚና የእብድ የመሰለ ካፌ ነው። እናንተ በጨለማ ምንም በማይታይበት ቦታ መብላት ምን ያክል ያስደስታችኋል? ብዙዎቻችሁ በጨለማ መብላት ያስደስታል ሊስት የሚል ነው የሚሆነው። ነገር ግን ኮፓ ካፌ የተሰራው በጨለማ ውስጥ መብላት ለሚወዱ ሰዎች ነው። እዚህ ካፌ ውስጥ ምንም አይነት ብርሃን የሚባል ነገር የለም። ድቅድቅ ያለ ጨለማ ሲሆን ሰዎች ወደዚህ ሬስቶራንት ከመግባታቸው በፊት እንደ ኤክስፒሪየንስ ለመሞከር እሺ፣ እኔም ልሄድ እችላለሁ አንድ ቀን። ብቻ እንደ ኤክስፒሪየንስ ከሆነ ችግር፣ የመጀመሪያ አንድ ሁለት ቀን ምናምን ከሆነ ችግር የለም። ግን ኖርማሊ ሁል ጊዜ እዚህ ሄደ የሚበላ ሰው ካለ የማንበበው ምግብ እንዲያዙ ይደረጋል። በመቀጠልም የካፌው ሰራተኞች እጃቸውን ይዘው በካፌ ውስጥ አስገብተው ያስቀምጧቸዋል። ካፌ ውስጥ ምንም አይነት ብርሃን ማየት አይቻልም። በመቀጠልም አስተናጋጆቹ ምግብ ያመጡላቸውና በዳሰሳ ይመገባሉ። ይህ ነገር ለበርካታው እብደት ቢመስልም ካፌው ግን እጅጉን በርካታ ተጠቃሚዎች እንደ እንትን ኤክስፒሪየንስ ሊሆን ይችላል ብላችሁ ትገምታላችሁ?
mai ህፃናት ሰዎች እንዲ ነው የሚሆኑት ማለት ነው ያው ሲበሉ እናምን ሳይታያቸው እናምን ብቻ ይገርማል እንግዲህ አራተኛ አንደርሲ ሬስቶራንት በርካቶች ሊዝናኑበት የሚፈልጉት ሬስቶራንት ሲሆን የሚገኘውም በሀገረ ኖርዌይ ነው። አሁን ላይ በበርካታ ሀገራት የዚህ አይነት ሬስቶራንቶች የተለመዱ ሲሆን ሬስቶራንቶቹ ከውሃ ውስጥ ከመሰረታቸው በላይ የተሰሩት ሙሉ በሙሉ በመስታወት በመሆኑ በበርካቶች ዘንድ ተመራጭ አድርጓቸዋል። እየተመገባችሁም በርካታ የባህር ውስጥ እንስሳቶችን በዙሪያችሁ ሲንቀሳቀሱ ትመለከታላችሁ። ይህም እጅጉን መንፈስ የሚያድስ ነው። እጅጉን ልዩ ከተባሉ ካፌዎች ውስጥም አንዱ ነው። ስንቶቻችሁ የዚህ አይነት ቦታ ምን ትፈልጋላችሁ? አንድ ቀን ሙሉ ሰራላችኋለሁ። ምናልባት ይህ ቤት ልብ ድካም ላለባቸው ሰዎች ወይንም ድጋፍ ለማይችሉ ሰዎች አይሆንም። የሚገኘው በሀገረ ጃፓን ሲሆን እንደ ስሙ እዚህ ሬስቶራንት ውስጥ ያሉ ሁሉም ማስተናጋጆች የሚለብሱት የኒንጃ አለባበስ ነው። የሬስቶራንቱ አብዛኛው ክፍል የድሮ ጃፓናውያንን ቤት የሚመስል ሲሆን አስተናጋጆቹ በማንኛውም ሰዓት ሊያስደነግጧችሁ፣ ቢላ ይዘው ሊያስፈራራችሁ ይችላሉ። በተጨማሪም በምትበሉበት ሰዓት የተለያዩ አይነት ማጂኮችን ያሳያችኋል። ከቤቱ ገጽታ አስተናጋጆቹ አለባበስ ጋር ድንጋጤ ሲጨመርበት ቤቱን እጅጉን አስፈሪ ያደርገዋል። በርካታ ሰዎችም ወደ እዚህ ሬስቶራንት ዝም ብለው ይመጣሉ። አረ ቪዲዮ እየሰራሁ እኮ ነው። ስንት ቤት ገብቶ ይል እንዴ? ይሄኛው ግን ምዝም ደስ አይል። ሁለተኛ ሀጂም ሮቦት ሬስቶራንት በሀገረ ታይላንድ ባንኮክ ከተማ ውስጥ የሚገኘው የወደፊት ዘመን ሬስቶራንት ናቸው ተብሎ ከሚታሰቡ ሬስቶራንቶች ውስጥ አንዱን ላስቃኛችሁ። ሀጂም ሮቦት ሬስቶራንት ይባላል። እንደ ስሙ እዚህ ሬስቶራንት ውስጥ ያሉ አስተናጋጆች ሆኑ ጽዳት የሚያጸዱት ሮቦቶች ናቸው። እንደምትመለከቷቸው ሮቦቶቹ ከማስተናገድ አልፈው እየደነሱ ሰዎችን ያዝናናሉ። በተጨማሪም ሮቦቶቹ ከሰዎች ጋር በደንብ የሚግባቡ በመሆናቸው ለሰዎች የተለየ ደስታን ይፈጥራል። እዚህ ሬስቶራንት ውስጥ መስተናገድ ምንም ያክል ውድ ቢሆንም በርካታ ሰዎች ግን ሮቦቶቹን ለማየት በማለት ብቻ ወደዚህ ሬስቶራንት ያመራሉ። ዓለም ላይም እጅጉን አስገራሚ ከተባሉ ሬስቶራንቶች ውስጥ ዋነኛው ነው። ያው ወደፊት መሆኑ ስለማይቀር ይንኩን ብዙ ያደርጋል። ዲነር ኢን ዘ ስካይ ይህ ሬስቶራንት ከፍታ እንደሚፈሩ ሰዎች በጭራሽ አይሆንም። ይህ በጣም መሞከር ፈልጋለሁ። ደስ ይላል። እጅጉን ውድ ከተባሉ ሬስቶራንቶች ውስጥ አንዱ ነው። ዲነር ኢን ዘ ስካይ በጣም ደስ ይላል። ምግብ የምትበሉት ከመሬት 50 ሜትር በክሬን ከፍ ተደርጎ ብቻ ከፍ አይልበትም። ምክንያቱም ወደ ላይ ያነሳችሁ ክሬን በመሆኑ ለመውረድ ሁሉም አንድ ላይ መውረድ አለባቸው። እዚህ ሬስቶራንት ውስጥ ለመስተናገድ አንድ ትኬት $192 ድረስ ያወጣል። ወይንም በቀን 10,000 ብር በላይ መክፈል የግድ ነው። ብቻ ታዲያ እዚህ ቦታ ላይ የመብላት ፍላጎት ይኖራችሁ? አሪፍ ነው። ውድ የዜና አዲስ ታዲያ እዚህ ቦታ ላይ የመብላት ፍላጎት ይኖራችሁ ይሆን? አዎ አለን አለን። አዲስ ተከታታዮች ያው የዛሬ ቪዲዮ እንግዲህ እናንተ የትኛው ተመቻችሁ? እስከ 6 ነው እስከ 7 ድረስ ነው ያየነው። የትኛው ተመቻችሁን እንግዲህ ኮሜንት ላይ አሳውቁኝ። የዛሬ ቪዲዮ እንመስል ነበር። ሰብስክራይብ እንዳይረሳ። ጌች ነበርኩኝ። ፒስ ኤንድ አውት።